عند حجر ميزان يوكلنا عند نوراتشو هنوال يسلط على مبالغ عنده سواء ما بتتسات عند مطفو مثالي من نسان برا يهتولد وصلوا يمدر جونجر نجا إثيوبيا من كرز من مثل عند مينورات يوصلنا የምስራቅ ዋጻሃይ ገና ከመውጣቷ በግርዶሽ ተከበበች በብርሃን ተስፋ ሳይሆን በደግደግ ጨለማ ተዋጠች በኢትዮጵያዊ ወኔ ለለውጥ የተነሱትን ማጨንገፍ አንዱ ፈተና ነበር በፖለቲካው አጋር የሚል ተለጣፊ ስም በአስተዳደሩ የሞግዚት ግዞት በኢኮኖሚው አሻጥርና ራስ ወዳድነት አካሄዶች እንዲሞላ ሆነ የምስራቁ ፀሐይ በግርዶሽ የተሞላ ያ የመከራ ጊዜ በዚህም አላበቃም የሰባይ መብት ጥሰት የምድር ላይ ሲኦልን የሚተካ እስር ቤትና ሌሎችም መከራዎች በዜጎች ላይ ደርሷል ለዚህም ከጀሎ ጋደን እስር ቤት በላይ ምን ምስክር ከወዴት ይገኛል ከሁለት ሺህ አራት ጀምሮ ጀልጓን ውስጥ የነበረ በጣም አሰቃቂ ህይወት ነበር ጀልጓሪ በመጣውበት ታይም ለአራት ወር ጨለማ ቤት ውስጥ ነበርኩ ለአራት ወር በቀን ማገኘው በነገራችን ላይ ትዝ ሲለኝ በጣም ይሰማኛል በአራት ሰዓት ነው በለዋን ዳቦ ነች ለአራት ወር ጨለማ ነው ብርሃን ላይ ያው ሽንቴን ሰገራይን በ ትንሽ የተቆረጠች ባልዲ ያለች በሷ ነበር ማረገው እና ያቺን አንድ ዳቦ ስበላ ዳቦን አስወጡት ገባ የበላውን ለምን ይበላል ያቺ የበላችሁን ተብላ 15 ዶላር አለች እና ቦምባው ስር ነው ከፈተልነ ጭቃ በጭቃ ትንከባለላለ ያው ብርድ ታይምስም ስለነበረ ያው በቁንጣና በጃፖኒ ነው ትንከባለ ያ ብርድ ሲመጥ የሆነች ቱቦ አለች ከዱላም እንግዲህ አለ ለየት ያላለው ቱቦ አለች ቱቦ አስተርፍብ የውስጥ ስጋም እንደመቆረጥ በቃ የሆነ እንዲህ የመነሳቱን ነው ይሰማ ዱላ ይሻላል ዱላ ይመጥቶ እንተንም ይለ እና እየተንከባለል ካስብ ወደዛ ስቴድ ሶስት ሰው ነው እየተንከባለል እየተመታ ነው እየተንከባለለው ከዛም ስትመለስ ቢያንስ አንተ ሰውነት ቀልቶ ነው ወደ እንገነ ጥላማ ቤት ውስጥ ምትገባ በጣም ብዙ ጓደኞቼ ህይወታቸው ነው የጠወሉ በጣም ህይወታቸው ነው የጠወሉ መሐመድ አብዱራህማን ጉሪ እና አሊ ደሎል የታሉ እነሱ ሞተዋል በሶማሌ ክልል የነበረው ያ ሁሉ መከራ ለለውጥ መምጣት እርሾ ሆነ ሀገርን አንድ የሚያደርግ ኢትዮጵያ ሁሉም ልጆቿ በኩል የሚሳተፉባት እንጂ አንዱ አጋር ሌላው መሪ የሚሆንባት አሰራር ትክክል ያለመሆኑን በጽናት ታገሉ ወደ ተግባርም ቀየሩ የሶማሌ ክልል አጋር ሳይሆን አጋዥ በኢትዮጵያ ጉዳይ መሪና ወሳኝ በመሆን የብልጽግናን ጉዞ በውጤት ታጀበ እንዲሆን በማድረግ ላይ ይገኛል ቀርሞ አጋር በሚል የነበረው የተሳትፎ መገደብ ጉዳዮች አሁን ሙሉ ሙሉ ተነስተዋል ስለዚህ በአገሪቷ ማንኛውም ጣፋታ ጉዳይ ላይ የሶማሌ ህዝብም እንደሌላው የኢትዮጵያ ህዝብ በሙሉ ተሳትፎ ነው የተሳተፈ ያለው በአመራር ደረጃም እንሳተፋለን ሙሉ ለሙሉ በህዝብም ደረጃ እንሳተፋለን አገሩን በማዳንም ሙሉ ለሙሉ የተሰለፈበት ሁኔታ ነው ያለው በተለይ ደግሞ የሶማሌ ሰፊ ድንበር ያለው ከጎረቤት ሀገሮች ሰፊ ድንበር ያለው ክልል ነው ያ ድንበርም በአንዳንዱ አካባቢ ደግሞ የሰላም አደጋ የሆነበት ሁኔታዎችም ከማዶ ያሉበት ሁኔታ ነው ያለው በተለይ የሶማሊያ ደቡባዊ አካባቢ አሁንም ለሰላም አደጋ የሆኑ ጠንቆች ያሉበት ሁኔታ ነው ያለው ስለዚህ ይሄንን ድንበሩን በመጠበቅ የሰላሙን በመጠበቅ በጣም ከፍተኛ አስተዋጽኦ ያበረከተ ነው ያለው ከጎረቤት ክልል ህዝቦች ያለውንም አብሮነት በተለይ ኦሮሚያና ሶማሌ መካከል የነበረው አላግባብ የህዝቡ ችግርም አልነበረም ድሮ የነበረው መጥፎ ሁኔታ ነው ይሄን የፈጠረው ይሄንን በማረም ሰላማዊ ሁኔታ የተፈጠረበት ሁኔታ ነው ያለው ከአፋር ጋርም በሰላም በጉርብትና አንዳንድ ችግሮች ቢኖርም አሁንም ሰላሙን ለማጠናከር ዝግጁ ነው ክልሉና ህዝቡ ይሄን የበለጠ መስራት ይኖርብናል ማለት ነው ስለዚህ
በተሳትፎ ደረጃ በተጠቃሚነት ደረጃ አገራዊ ለውጡ ለሶማሌ ክልልና ህዝብ የሶማሌ ህዝብንም በአገራዊ ጉዳዮች ላይ ያለውን ተሳትፎ በከፍተኛ ደረጃ ያሳደገ ነው። ውጤቱም ግልጽ ነው። መላው ህዝቡም የሚያምንበት ነው ማለት ነው። ይሄ አንዱ ትልቁ የለውጡ ትሩፋት ነው። ስለዚህ ይሄ እንግዲህ የሶማሌ ህዝብም የሚመሰክርበት ውጤት ነው ማለት ነው። ይሄ የብልጽግና ፓርቲ የለውጡ አንዱ ትልቁ ትሩፋት ነው ማለት ይችላል። በአገራዊ ለውጡ የኢኮኖሚ ዘርፍ ሪፎርሙን በግንባር ቀደምትነት በመስራቅ ቅብብሎሽ ሂደት ፍሬ እንዲያፈራ በማድረግ የበኩላቸውን ድርሻ ካበረከቱት ውስጥ ከሶማሌ ክልል የተገኙት የገንዘብ ሚኒስቴር አቶ አህመድ ሽዴ ይጠቀሳሉ። አገራዊ ለውጡ አካታች ሁሉን አቃፊና ህብረ ብሔራዊ አንድነትን በተግባር የሚያሳዩ ድምጾች ጎልተው እንዲወጡ አስችሏል። በዚህም የለውጥ አብነት ውስጥ የሶማሌ ክልል አመራሮች በፌዴራል መንግስት ውስጥ ባለው የሥራ ኃላፊነትና ተቋምን የመቀየር ሀገራዊ ኃላፊነትን በተግባር ተፈትነው በውጤት የታጀበ ሥራ እንዲያከናውኑ ነው። የኢትዮጵያን የለውጥ ጉዞ በብርሃን የታጀበ በማድረግም ላይ ናቸው። ከሶማሌ ክልል ሀገራዊ ለውጡን የተቀላቀሉት አቶ አህመድ ለኢትዮጵያ ሀገራዊ የኢኮኖሚ ሪፎርም ስራዎች በሀገር በቀል የኢኮኖሚ ዘርፎች እንዲለወጡ፣ የገቢ ንግድና አቃዎች እንዲቀነሱ፣ የወጪ ምርቶች እንዲጨምሩ በሪፎርሙ ተወጠነ። በዚህም በተለይ በግብርናው ዘርፍ ስንዴን በዘመናዊና ኩታ ገጠም እርሻ ከበጋ እስከ በልግ ከመኸር እርሻ እስከ መስኖ በስፋት በማምረት ወደ ውጭ ገበያ የመላክ ጅምሮች ታዩ። በኢኮኖሚው ሪፎርም የዲጂታል ኢኮኖሚ መገንባት ግዙፍ የመንግስት የልማት ድርጅቶችን የሀገርን ጥቅም ባስጠበቀ መልኩ ወደ ግሉ ዘርፍ የማዞር ግዙፍ የቴሌኮም ኩባንያዎች አማራጭ የቴሌኮም መሰረተ ልማትና አዳዲስ ቴክኖሎጂዎችን ወደ ሀገር ውስጥ እንዲያስገቡ የነፃ ውድድር አማራጮች ተፈጥሯል። መንግስት በትምህርት እና ሙያ ላይ አሁንም ኢንቨስት ያደርጋል። በመሰረተ ልማት ላይ ኢንቨስት ያደርጋል። የመንግስት ቢሮክራሲና አሰራር ለልማት እና ለመልካም አገልግሎት ምቹ እንዲሆን የማድረግ ጉዳይ ይሰራል። ሌላው የሀገር ውስጥ ኢንቨስትመንትና የውጭ ኢንቨስትመንትን በከፍተኛ ደረጃ በማሳደግ የእድገት ምንጮችን በማስፋት ዘላቂ ብልጽግናን ማረጋገጥ ነው። ስለዚህ በዚህ ረገድ የተጀመሩ የሀገር በቀል ኢኮኖሚ ሪፎርም ስራዎች አሁንም ተጠናክሮ ይቀጥላሉ ማለት ነው። መንግስት ከዚህ በፊት ዝግ አድርጎ የነበራቸው ሴክተሮችንም በመክፈት ተጨማሪ የኢንቨስትመንት አቅም፣ የውድድር አቅም፣ የምርታማነት አቅም እንዲመጣ ይሰራል። ለምሳሌ ቴሌኮም አንዱ የሪፎርም አካል ነው የነበረው። ይሄ ተወዳዳሪነትን እና የአገልግሎት መስፋትን አጠቃላይ ከዲጂታል ኢኮኖሚ ጋር ያለውን የእድገት ምንጭነትን በከፍተኛ ደረጃ የሚያሳድግ ነው የሚሆነው። የእኛም የቴሌኮም ኩባንያ ምርታማነት፣ አገልግሎት ተደራሽነት በከፍተኛ ደረጃ እያደገ ነው ያለው። ይህንም የበለጠ ተጠናክሮ የሚቀጥልበት ሁኔታ ነው ያለው። በባንኮችና ኢንሹራንሶች ኢንዱስትሪ ዘርፍም የአሰራር ማነቆዎችን የመፍታት የፖሊሲ ማሻሻያዎችን ማድረግ፣ የውጭ ባንኮች በሀገር ውስጥ ገብተው መስራት የሚችሉበትን የፖሊሲ አማራጮችን ማስቀመጥ የሪፎርሙ አካል ናቸው። ባንኪንግ ሴክተር በአጠቃላይ የነበረው የብድር አቅርቦትም ሆነ ቢሰበስቡት የቁጠባ መጠንም በከፍተኛ ደረጃ እያደገ ነው ያለው። ይህንን እንግዲህ ሞደርናይዝ የማድረግ የካፒታል ገበያን በመክፈት የማሳደጉ ስራ ተጨማሪ ስራ ይሰራል ማለት ነው። በሀገራዊ የሪፎርሙ የለውጥ እሳቤ መሰረት የሶማሌ ክልል የብልጽግና መሪዎች ሀገርን በፈተና ውስጥ ሆነው በኢትዮጵያዊ ያልሸነፍ ባይነት ወኔና በእውቀት በመመራት የሀገራዊ ለውጡ ትልሞች እንዲሳካ የሚተጉ ናቸው። ሪፎርሙ ባይኖር ኖሮ የለየለት አደጋው ሲከተል ነበር በኢኮኖሚ ረገድ ማለት ነው። ስለዚህ ኢኮኖሚው ይህንን ሁኔታ መቋቋም የቻለበት ዋና ምክንያት የባለፉት 3-4 ዓመታት የተዘረጉት ሪፎርሞች ናቸው። አሁንም ፖዚቲቭ የሆነ ግሮዝ በከፍተኛ ደረጃ ያለበት ሁኔታ ነው ያለው። የበጀት ጫናው ምንም እንኳ በጣም ከፍ ቢልም አሁንም ጫናውን ተቋቁሞ የቀጠለበት ሁኔታ ነው ያለው። የውጭ ምንዛሬ ጫናም በጦርነቱ ምክንያት ከፍ ቢልም እሱንም ሬዚሊየንት በሆነ መልኩ መቋቋም የቻለበት ሁኔታ ነው ያለው። ይሄ ጫና እንግዲህ በቀጣይ ዓመታት የሚቀጥል ይሆናል። ስለዚህ አሁን የተጀመሩት የሪፎርም ስራዎችን የበለጠ ማጠናከር ይጠይቃል። የሀገራችን ደህንነት የመጠበቅ ሰላሙን የማዝለቅ ስራ በከፍተኛ ደረጃ መስራት ይኖርበታል። የኑሮ ውድነት፣ የብር የመግዛት አቅም መዳከም፣ ዓለም አቀፍ ተጽዕኖ፣ ጦርነት፣ የዕዳ ጫና፣ የኢኮኖሚ አሻጥርና ሌሎችም ፈተናዎች የዘርፉን የለውጥ ጉዞ የሚፈታተን በመሆኑ ከዚህ ማነቆ ሀገሪቷን ማላቀቅ የቀጣይ ጊዜያት ዋነኛ ትኩረቶች ናቸው። በብልጽግና ድልድይ ተሻግሮ የሀገርንና የፓርቲውን ኃላፊነት በመሸከም የኢትዮጵያን ሀገረ መንግስት ግንባታ በጠንካራ መሰረት ላይ ለማስቀመጥ ከሚጥሩና በግንባር ቀደምትነት ከተሰለፉ አመራሮች አንዱ አቶ አደም ፋራ ናቸው።
يبلتغنا منغست يتلاچا يمتفافات يمغفافاتنا قيم بقلا كاهيروچن بماسقرت يايتوبيا يپوليتيكا اود بمدمر حسابي بتنكارا مسرت لاي مغنبات نو بزيهم باهغره منغست گنباتا هيدت يالفو تاريخوچن لنترکنا تلاچا كموال يلق زيگوچن ديماروبتنا باهونو يايتوبيا كفتا گوزو يبكولاچون استواصو انديا بركتو ماسچال نو بلسگنا هلون اقافي يهونه پارتي مهونون بتكبار ياررگاگته نو بفيت ينبرون اقلاي يپوليتيكا اسرات بمقير هلوم ايتوبيا يوان لهاگراچو ملكام تكبارن يميفصمو بت اساتافي اسرات بمزرگات بفتناوچ وست بصنات يمالف تمثاليتاوي گوزون ياتناكر يگنيال አገራዊ ተቋማትን የመገንባት ውጥን አዳዲስ ሳቢዎችን የመቀበል ሂደት ጽንፍ አስተሳሰቦችን በጽናት የመታገል ቁርጠኝነት የብልጽግና አመራሮች ከፊት የሚጠበቅባቸው ተግባር ነው። ባጋር ድርጅትነት የበይ ተመልካች ሆኖ የቆዩ የሶማሌ ክልል አመራሮች ዛሬ የሀገሪቱ ገዢ ፓርቲ ምክትል ፕሬዝዳንት በመሆን ፓርቲን ከማደራጀት እስከ መስራች ጉባኤ ማካሄድ በህዝብ ምርጫ የተመሰረተ መንግስት በማደራጀት የብልጽግና ጉዞን በብቃት እየመሩ ይገኛሉ። እንደ ሀገር ሚዛናዊ ውክልና እንዳይኖራቸው ሆኗል። ስለዚህ ክልሉን ከፖለቲካ አቋያ በከፍተኛ ደረጃ የጎዳበት ሁኔታ ነው ያለው። በሀገር አቀፍ ደረጃ ባሉ መድረኮች ላይ እንዲሳተፉ አለመደረጉ በሌላ በኩል የነዚህ ክልል አመራሮች አቅማቸውን በሚፈልገው ደረጃ እንዳያጎለብቱ ምክንያት ሆኗል። በአንድ በኩል መድረክ ላይ ሲገኙ የህዝባቸውን የወከሉትን ክልል መብትና ጥቅም ሊያስከብሩ የሚችሉ ሐሳቦችን የሚያንጸባርቁበት ሁኔታ ይኖራል። በሌላ በኩል ደግሞ በመድረክ ተሳትፎ አቅም የሚጎለብትበት ሁኔታ ስላለ አቀማቸው በሚፈልገው ደረጃ እንዳይጎለብት አሎታይ ተጽኖ ፈጥሯል። የውስጥ ፓርቲ ትግል ሂደት ያልጠራ መሆን ታሪክ አሽከማቸው ዑዳዎች ፈተና ንጻነትን ለማስተዳደር አለመቻል ህብረ ብሔራዊ አንድነትን የሚፈታተኑ ሁኔታዎች እየገነገኑ መምጣታቸው የኑሮ ውድነትን ሌብነትን ጽንፈኝነትንና ሌሎች ተግዳሮቶችን የለውጡን ጉዞ የፈተኑ ሲሆን ይህንን ለመሻገር ያምራር ቁርጠኝነትና ብልሃት የሚጠይቅ ነው። የዜጎችንም ሁለንተናዊ ተሳትፎ የሚሻ ነው። ባጋርነት ተፈረጀው አግላይ በሆነ ስርዓት ውስጥ የቆዩ እነዚህ አመራሮች ዛሬ ላይ ከሌሎች የትግል ጓደኞቻቸው ጋር በመሆን በብልጽግና መንገድ ለሀገራቸው ያበረከቱ ያለው አስተዋጽኦ የፓርቲው ሁሉን አቃፊነት ኢትዮጵያን የመቀየር አቅምና አድል በሁሉም ልጆቿ እጅ ያለ መሆኑን በአብነት የሚያሳይ ነው። የሶማሌ ክልልን የአፋር የቤኒሻንጉል ጋምቤላ ሀረሪ ክልሎችን ሲመሩ የነበሩ ፓርቲዎችን አጋር ነው ያለው እንዳሻው ለማዘዝና የፖለቲካና የኢኮኖሚ ጥቅሙን ለማስተበቅ ሲል ነው። ሌላ የተለየ እንትናል ነበረው አጋር ተብሎ በዛ ደረጃ ከሀገራይ መድረኩ እንዲገለሉ መደረጉ ክልሎችንም ጎድቷል እንደ ሀገርም ኢትዮጵያን ጎድቷል። የመጋቢት ዱካዎች ፍሬ አፍርቶ የሶማሌ ክልልን የሰላም አየር እንዲተነፍስ አድርጓል። ይኸው ጥረትና የለውጥ ትሩፋቶች ከሀገር አልፎ ለጎረቤትም መከታ በመሆን ተምሳሌታዊ ክልል እንዲሆን አስችሏል። ያለቁ ፕሮጀክቶች ብዙ አሉ። በተለይ ትምህርት ቤቶች ብዙ አልቋል። ትምህርት ቤቶች፣ ብሪጆች፣ አንዳንድ ቦታዎች መንገዶች ጥሩ እየሄዱ ነው። የውሃ ፕሮጀክቶችም ውሃ ጉድጓዶች ያለቁ አሉ። ሄልዝ ሴንተሮች፣ ሆስፒታሎች ያለቁ አሉ። ፐርሰናሊ በኔ እኔ የምጠይቀኝ ከዛ በላይ መሄድ ነው የኔ ምኞት የነበረው እና አሁን በእኛ መሀል ስንነጋገር ተጓቷል። ፕሮጀክቶች ማለቅ የነበረባቸው የተጓተቱ ነው ብለን ነው ራሳችንን ፑሽ ምናደርገው። በሀገር አቀፍ ደረጃ ካለው ስታንዳርድ አንጻር ሲታይ ጥሩ እየሰራ ነው ብለን የምናስበው፣ እኛ ደረጃ ከታየው የሰላም የመረጋጋት ሁኔታ አንጻር ግን ከዛ በላይ መሄድ የሚቻል ነበረብን ብለን እናምናለን። አሁን ሶማሌ ክልል አጃቢ የሚወሰድበት አንድም ቦታ የለም። በሰባ ዓመት ታሪኩ የተሟላ ሰላም ያገኘበት ጊዜ አሁን ነው ማለት ይቻላል። በዚህ ምክንያት ደግሞ የክልሉ አመራርም የተለያዩ የልማት ስራዎችን በመስራት የክልሉን የልማት ጥያቄ በመመለስ ረገድ በጣም ጥሩ ውጤት የተገኘ ነው ያለው። እንዲሁም በመሰረተ ልማት ረገድ በመንገድ፣ በኢነርጂ ልማት፣ በፌዴራል መንግስት የሚሰሩ የተለያዩ ፕሮጀክቶችን ሰላማዊ በሆነ ሁኔታ ብዙ ፕሮጀክቶች በክልሉ ተግባራዊ የተደረጉ ይገኛሉ። የሶማሌ ህዝብ እና የክልሉ ነዋሪ በሰላም የሚንቀሳቀስበት
ማንንም አይጠረጥረው በአገሩ ኮርቶ በኢትዮጵያዊነቱ አምኖ የሚኖርበት ሁኔታም በጣም በከፍተኛ ደረጃ ተፈጠረበት ያለው ሶማሌ ውስጥ በእንደዚህ አይነት መስክ በእንደዚህ አይነት ለምላሜ በሄክታር ከ40 ኩንታል በላይ የሚገኝበትን ማሳ ማየት ያምናውን ድርቅ ያምናውን ችግር ለረሳ ሰው ካልሆነ በስተቀር ተአምር ነው። ይሄ ተአምር ነው። ይሄንን ተአምር ለማስቀጠል ትልቅ እድል ያለን ሰዎች መሆናችንን መገንዘብ ያስፈልጋል። አሁን አመራር እየሰጠን ያለን ሰዎች የምንናገርና የምንጀምር ብቻ ሳይሆን የምንጨርስና የምናሳይ መሆናችንን ህዝባችን እየተገነዘበ መጥቷል። ነገር ግን ከኢትዮጵያ አልፎ ዓለም እንዲገነዘብ በተግባር በዚህ አመት በሚሊየን ኩንታል የሚቆጠር ስንዴ ኤክስፖርት እናደርጋለን። ይሄንም እናደርገው የታሪክ እጥፋቱ ጅማሮ በዚህ አመት ይጀምራል። በሚቀጥለው አመት በብዙ እጥፍ እያደገ እንደሚሄድ ለኛም ለሌሎችም ማመላካች በሆነ መንገድ ለመተግበር ነው። ሶማሌ ክልልን በብልህ አመራር የማረጋጋትና ሰላሟን የማረጋጋት አዲሱ መንገድ በብልጽግና አመራር ጥበብ የመጣ የለውጥ አንዱ ገጽታ ነው። ከራስ ይልቅ ለህዝብ በሚያስቡ እንቁልጇ በሆነው አቶ ሙስጠፌ መሐመድና በትግል አጋሮቹ ዛሬ ላይ የሶማሌ ክልል የለውጥ ተምሳሌት ለመሆን ችሏል። ከለውጡ ወዲህ ህዝቡ ከፍተኛ ችግር ደርሶበት ስለነበር የሰላምን ምንነት ተረድቶ ሰላም ይሻለኛል ብሎ ህዝቡ ስለወሰነ በዋናነት ለእኛ ሊቀልን ይቻሉ። በዛ ምክንያት እንደ ልምድ የምናካፍለው ያው ችግሮች ሳይደርሱ በፊት ቀረም ብሎ ማየት፣ ደግሞ አመራር አካባቢ የመጣው ለውጥ እኛ ጋር ሆሊስቲክ ነበር። ከላይ እስከታች እድል ሰጥቶናል። በተወሰነ ደረጃ አንድ አስተሳሰብ ያላቸው ለውጥ የሚፈልጉ ኃይሎች ከክልል እስከ ወረዳ እስከ ቀበሌ ድረስ ማውረድ ችለናል። በሶማሌ ክልል የለውጡ ችቦ የተቀጣጠለ ሲሆን ዜጎች በማንነታቸው ሳይጎዱ የተለየ ሐሳብ በማንጸባረቃቸው ሳይታሰሩ የለውጡ ተቋዳሾች እየሆኑ ይገኛሉ። በዚህም አቶ ሙስጠፌና በትግል ጓዶቻቸው አስተዋይነትና አርቆ ሐሳቢነት የብልጽግና የብርሃን መንገድ እየፈካ የክልሉ ጉርዶሽ ተወግዶ የልማትና የብልጽግና መንገድ በለውጡ ውጤት ታጅቦ እየሄደ ይገኛል። ትልቅ እድል አድርገኛ ክልል ማየው የክልሉን መዋቅር እንዳለ መፍረሱ እንዳለ ለመገንባት በአዲስ መንፈስ በአዲስ ኃይሎች በአዲስ ለውጥ የሚፈልጉ ኃይሎች ለማደራጀት እድል ሰጥቶናል። ከሌላው ክልሎች በተለየ ማለት ነው። መጥራት መቻል አለባቸው። ቫይረሶች አሉ፣ ቀሪ ቫይረሶች ስላሉ እነሱ መጥራት መቻል አለባቸው። እኛም ከጎኑ መሆናችንን ሙሉ ለሙሉ ማረጋገጥ መቻል አለብን። ለምን ይሄንን ነፃነት ያገኘ ነው? እኔ በቄ እኔ ዛሬ ከወጣሁኝ እስካሁን ድረስ ስራ አላገኘውም። ግን ነጻነት ምን ስትሆን ይቻቃታለኝ? በምድር ላይ ሲወል የነበረው ጀሎጋዴን እስር ቤት ተዘግቶ ዛሬ ሙዚየም ሆኗል። የሰላምና የእርቅ መንገድ ፍሬዎች የምስራቁን ምድር አውዷል። የመጋቢት የለውጥና የድል ዱካዎች የኢትዮጵያን ከፍታ ጉዞ ከወዲሁ በተስፋ የተሞላ አድርጎታል። ፈተናን ማለፍ ድል አድራጊነትን፣ ተስፋን መሰነቅና ችግሮችን በጽናት ማለፍ ከሁሉም ይጠበቃል።